ነው የምለው፣ ልባችን ክፉ አይደለም። ከዛ አምጥቻት ከሀገር ቤት ሚስቴ ፖሊስ ጠርታ አባረረችኝ እያለ እየየውን አቀለጠ። ከዛ እሺ እንትናል እኔ አሳዘነኝ። ገባ እንደዛም ቢሰድበኝ እንደዛ ምንም ቢል ወንድ ልጅ በወንድ አይጨክንም። ከዛ ምን አለ ግን ተዋቶ ምናምን ብቻ መጣለት። ኦልሞስት 50 ሺህ ዶላር ተሰጠው። እኛም ተረባርበን ያው ፎሎ እንትን ተደረ ተሰጠው። ምን ቢል ጥሩ ነው? ሚስቱ ቡዳ አደለች? ልክ 50 ሺህ ሲጎርስ ናግባ አለችው። ልክ 50 ሺህ ዶላር ሲሰጠው ፈጣሪ ምስክሬ ና ቤት ግባ ተባለ። ቤት ገባ። የመኪና ዕዳ ነበረ ከፈለ ምናምን ነገር። ከዛ በኋላ ምን ለብሶ ቢመጣ ጥሩ ነው? ሌዘር በሌዘር አድርጎ አልመጣም። ጃኬቱ ሌዘር፣ ሱሪው ሌዘር፣ እንትን ኮፍያው ሌዘር አድርጎ አልመጣም በእኛ ብር። እና ሌዘር መቀመጫ ላይ ሶፋ ላይ ተቀምጦ ፎቶ አይለቅብንም። መስፍን ፈይሳ ነው። ወይ ጉድ! እንዲህ አይነት ታሪክ አለ። ቤተሰብ ዳስ ወራ ብመይ እና አንዳንዴ እንደዚህ የሚሉን ሰዎች ሁልጊዜ ሲወድቁ እናያለን። እውነቴን ነው። አትቅኑ። ምንድን ነው ሶሻል ሚዲያ ላይ ሆነ በተለይ አትቀናም። የሌላውን ስራ ታያለህ ወይ ትነጋገራለህ ምናምን። ከዛ ውጭ ግን ቅናት መኖር የለበትም። ቅናት መኖር የለበትም። በጣም በጣም የሚቀኑ ሰዎች አሉ። ሚኖ አንዳንዴ ሰው ይወዳል። ምንም ማድረጋቸው የለም። ስድብ የኔ እራሳቸው እንደ ቤት ስድቡ እንኳን ይናፍቀናል ነው የሚሉ። ፈታ በል፣ እራስህን ሁን፣ እራስን ሁን። ምንም አትሆኑም፣ ሴቶችም ወንዶችም። እሱን ነው የምነግረው እኔ፣ ራሳችሁን ከሆናችሁ ማለት ነው። ምንም አትሆኑም። ሁልጊዜ አሁንም ወደፊት እመክራለሁ፣ እቴትዬን እራሳችሁ ሁሉ ነው ሰምተሃል። ራስህን ሁን። የእኛ ሰው መጀመሪያ አንተ ከመታወቅ በፊት በስድብ ትጠበጠባለህ። ላይ እንዳትወጣ አከርክርህን ነው የሚልህ። ሞራልሽን ሞራልህን በቃ እንክትክቱን ነው የሚያወጣል። መጀመሪያ ዋንስ ስትለምደው ምንም ነገር አይመስልም። አሁን እኔ ገብተው ቢሳደቡ ቢጮሁ ምን ቢሉ ቦታ አልሰጠው። ለምን በቃ የመታወቅ ጥግ ደርሻለሁ ብዬ አስባለሁ። ስለዚህ እኔን ሰድቦ ለመታወቅ እንጂ ሌላ ምንም አላማ ኖሮት የሚመጣ የለም። እኔን ካለ ማለት ነው። ምን እቴትዬን ትላለህ? በዚህ ሌላ ምንም ታሪክ ይዞት አይመጣም። ስለዚህ አትፍሩ፣ ፈታ በሉ። ዩ ኔቨር ኖው። እግዚአብሔር የሆነ ነገር ሳይሰጥ አትፈጠርም። አሁን ይህ ልጅ እቴትዬ በሚለው ብቻ ፌመስ እየሆነ ነው። የራሱን ሙድ ይዞ መጥቷል ማለት እኔ ተመችቶኛል። ግን የሚያስቀኝ እጁ በጣም ትንሽ ናት። አሁን የኔን ብታየው ትልቅ ነው። በእውነት ነው የምለው፣ ምንም ሳላደርገው እጄ በጣም ትልቅ ነው። ኖ ፑሻፕ በጣም ይሰራል። እንዲህ ካልኩት ደግሞ ወገብን ነው የሚያክለው። ገባ? ግን ያ ልጅ አሁን በፓካውት ሲመጣ ሳየው ያደክመኛል። በፓካውት ይችን ምታክል ይዞ እዚህ ጋ እንደዚህ እንዲህ እያደረገ በፓካውት መጥቶ መናገሩን ቢቶ ደስ ይለኛል። ምክንያቱም እጇ ልትላስ ትችላለች። ቤት እየር አልዘጋውሽም እናቱ። እኔ ታቱ አልወድም አልወድም ሳይሆን እኔ አልነቀስም። እኔ ሰው ሲያደርገው ምንም ችግር የለብኝም። ሰው ታቱ ሲያደርግ ምናምን እኔ ተቃውሞ የለኝም። ለእኔ ግን
ብዙ ትርጉም አይሰጠኝም። ምናልባት ካረኩኝ ብዬ ማስበው የልጆቼን ላረግ እችላለሁ፣ የልጆቼን ታቱ ላረግ እችላለሁ ብዬ አስባለሁ። ከዛ ውጪ ለታቱ ግድ የለኝም። እኔ የሚያደርጉ ሰዎችን አልቃወም። አርት ይወዳሉ፣ አርት ነው ያደረጉት። እኔ ችግር የለም፣ ግን እኔ ብዙ እንትን አይለኝም፣ አይነፋኝም። ጠይቁን፣ እንመልሳለን። ደጁ ሰላም ብለናል። ሜላት ሰላም፣ ሰላም፣ ሰላም። ኩማ ሌላ ሰው አለ። ኩማዬ ሌላ ጊዜ ትገባለህ። ሰው እየጠበቅኩ ነው። በኋላ ሴት ናት፣ ሩዋንዳ እንዳታደርገው ብዬ ነው። ሮቢ ሰላም፣ ሰላም። ቃል ሰላም። ዘኪ ያ የሚያደርጉ ሰዎች እኔ ተቃውሞ የለኝም። ታቱ የሚመችባቸው አለ። ሀበሻዊ ትበርልኝ አሉ። ታቱ የሚወዱ ሰዎች አሉ፣ ይመቹኛል። እኔ ችግር የለብኝም። እና ግን እኔ እንዳልኳችሁ ለእኔ ብዙ አይደለሁም። ለታቱ የሚያምርባቸው ብዙ ሰዎች አሉ፣ አይቻለሁ። እኔ አንድ ጓደኛ አለች ኒኪ የምትባል እዚህ ፌስቡክ ላይ እንትን ላይ ቲክታክ ላይ ታውቋታላችሁ፣ የምታውቋት ሰዎች። የአበባ ታቶ አላት እና ያምራል። እኔ አልቃወምም ታቱ። ሌላስ ታፕ ታፕ ረስ አይባሉ ነው የኔ ቤቶች የሚያደርጉ ብሩኬ። እኔ ቤት ታፕ ታፕ የታፕ ታፕ ሀብታም ነኝ። ፒፕል ከኔ ጋር ይጫወታል። እሺ እያነበብኩ ነው። ኮሜንቱ ይሮጣል። ኦልሞስት 700 ሰው አለ። መበሳሳትስ እንደ ሙዱ ነው። አንዳንድ ሰው አፍንጫው ላይ ሲያደርግ የሚያደርገ ችግር አለ ብዬ አስባለሁ። አበሻው ነው ማለት ነው። ሌላ ዜጋ አይ ዶንት ኬር። በአበሻ ግን አፍንጫው ላይ የሚያደርግ ያው የራሱ ቂጥ የሚጣፍጠው ነው። በአበሻ ወንድ አፍንጫው ላይ የሚበሳ ወንድ የራሱ ቂጥ ይጣፍጠዋል። ሌላ ታሪክ የለውም። በሴቶች ግን ይወዳሉ። ሴቶች ውበት ይመስላቸዋል፣ ውበት ነው ብለው ያስባሉ። የተለያየ ቦታ ይበሳሳሉ። የስራው ጸባይ ነው። ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ሴቶች ለውበት ብለው ብዙ ነገር ይቀባሉም ያደርጋሉ። ይሄ ሴቶች በጣም ብዙ ነገር ይሞክራሉ እና የሴቶች ጉዳይ ነው ብዬ ነው የማስበው። ሎቲ ምናምን ደስ ይለኛል። አዩስቱ ሎቲ አረግ ነበረ፣ እኔ በግራይ አረግ ነበረ። ሎቲ ለባሉ ድምቀት ማለት ፍንዳታ እየነበረን አሁን የለም። ፍንዳታ እየነበርኩ ሎቲ አረግ ነበር። የሚያምርባቸው ሰዎች አይቻለሁ፣ በወንዶችም ሎቲ ያ ለጠየቃችሁኝ ብዬ ነው። እየጻፈች ነው። ምን ሆና ነው? ይኸው መጥቼ ስጠብቃት እንደነበረ ብቻ ንገሩልኝ። ምላስ መበሳት ያ ምላስ መበሳት እንደሙዳችሁ ነው። እኔ ዶክተር አይደለሁ፣ ምን አይደለሁም። ያምርብኛል ካላችሁ ተበሱት፣ ተበሱት። ያምርብኛል ካላችሁ ማለት የእኔ ፋሚሊ ግን አልደግፈውም። የሌላ አይመለከተኝም። የሌላ ተበሳሱ፣ እኔ ቤት አይገባም። ያ ሌላ ሰዎች ተበሳሱ፣ እኔ ችግር የለም። እኔ ቤት ግን አይገባም። ምላስ ምናምን ውስጥ የሚያስገባ ምንም ታሪክ የለም። ምንም የሚያስበሳ ምንም ታምር የለም። ምንም ምንም የሚያስበሰ ግን ካደረጉ ይመቻቸው። ሌላስ ተበሳሱ። ጸጉር ጸጉር ሳይድ ኢፌክት የለውም ወይ? አይ የለው። እንዴት ሳይድ ኢፌክት ይኖረዋል? ብዙ ሰዎች የሚመስላቸው ለምሳሌ ዳያቤቲክስ ከሆናችሁ የስኳር ታማሚ ከሆናችሁ ምናምን ነገር
ብዙ ሜዲካል ትሪትመንት ስለሚያስፈልገው እሱ አደገኛ ነው። ምክንያቱም ዳያቤቲክስ ነው፣ አንዴ ከደማብህ ለማቆም ያስቸግራል። እና እንደዛ ያለባችሁ ሰዎች ጸጉራችሁን ባታስተክሉ ጥሩ ነው ብዬ አስባለሁ። ግን እንደዛ አይነት ችግሮች የሌለባችሁ ምንም ችግር የለውም። ሌላው ደግሞ የሚያሙት አሉ። ምን እያሉ ጸጉራችሁን እንትን ካላችሁ ዘለቀ በአንጀቴ ስራው ይቀዘቅዛል የሚል ወሬም አለ። ጸጉርና ዘለቀ በአንጀቴ ምን እንዳገናኘው እኔ ሊገባኝ አይችልም። ምንም አይገናኝም። እዚህና እዚህ ጋር የሚያገናኘው ነገር የለም። ቢያንስ ጸጉር አድርጋ አይን ጋ የሆነ ችግር ይፈጥራል ብትለኝ ምናልባት ላምን እችላለሁ። ጸጉርን አስተክለ ዘለቀ በአንጀቴ በጸጉር ነው የሚሰራው ካላችሁኝ